ኢሃዴግ ቡራ ቡሬ ነው አብይ አህመድ የግንባሩ ሊቀመንበር በባኃይሉ ሚዴቅሳ ፍሳ ጽዮን የጠቅላይ ሚኒስትሩ መግለጫ አነጋጋሪ ነው አለፍ አለፍ እያል እንመልከተው ስለ ድርጅታቸው ጥራት የተጠየቁ ጠቅላይ ሚኒስትሩ ኢህአዴግ ቡራ ቡሬ ነው ሲሉ መልሰዋል ቡራ ቡሬ ማለት በቀጥታ ትርጉሙ ቀለመ ብዙ ማለት ነው እርሳቸው ደግሞ ድርጅታቸው አንዱ ወላዋይ ጠዋት ጠዋት ሌላ አቋም ይዞ ከሰዓት ሌላ መልክ ይዞ የሚቀርብ ሌላው ተቸካይ ሌላው ደግሞ ለውጥ አብቃይ መሆኑን ተናግረዋል በርግጥ የኢሃዴግ መዳከም መቋሰልና መፈረካከስ የተበላ ቁብ ነው ኢሃዴግ የሚባለው ድርጅት በአንድ በኩል የድሮ ስኬቱንም ውድቀቱንም በሙሉ ለህዋ ሰጥቶ የቆመ ድርጅት ሆኗል በሌላ በኩል ደግሞ የለውጥ አባወራነት ለመቆናጠጥ በእኔ እበልጥ እኔ እበልጥ የሚፎካከር አሰባሳቢ እሪዮት የሌለውና መንጋን ለማስደሰት የሚኖሩ ውደዱኝ ባይ ድርጅቶች የስልጣን ኮርቻ የያዙበት ነው ጠቅላይ ሚኒስትር አብይ ይህንን ድርጅት ነው ቡራቡሬ አሉት ያሉት ይሁን እንጂ አምና በዚህ ወቅት አሜሪካ ሄደው ከተናገሩት ጋር ፍጹም የተቃረ ነገር ነው የተናገሩት አምና ኢህአዴግ አልተዳከመም ወይ የሚል ጥያቄ ሲቀርብላቸው ኢህአዴግ ኦሮሞ ሲመራው ነው እንደ የሚዳከመው እንደውም በጣም ተጠናክሮ አሁንም አለ ብለው መልሰው ነበር ለዚህ ነው ንግግራቸው ከአምናው ጋር የተለያየው ጠቅላይ ሚኒስትሩ ፌስቡክም ሆነ በአጠቃላይ ኢንተርኔት ያለመረጋጋት መረጋጋት ምንጭ እንደሆነና ችግርን እያባባሰ እንደሆነ ደጋግመው አንስተዋል ደጋግመው ያነሱት ነገር ሁሉም ሰው ጋዜጠኛና ተንታኝ ሆኗል የሚለውን ነው ይህ በእውነቱ የተሳሳተ ሐሳብ ይመስላል ጋዜጠኝነት የራሱ የሆነ ትርጓሜ ያለው በኃላፊነት የሚሠራ ሚዛናዊነትን የሚጠይቅ ምክንያታዊነት የሚጠበቅበት መረጃና ማስረጃን ያጠናቀረ ድንቅ ሞያ ነው ማንም ከአልጋው ላይ ሲወርድ በፌስቡክ የሚጽፈው መፈክር የጋዜጠኝነት ሥራ አይደለም ጋዜጠኛነት እንደኛ ሀገር ፌስቡከኛ ጦርነትን አያውጅም ጋዜጠኛነት የዘር ጭንብል የሌለው እንደ አብዛኛዎቹ ብሔርተኛ ፌስቡከሮች ዘሬ ማን ዘሬ ሲልማይውል እንደ አብዛኛዎቹ የክልል ሚዲያዎች የግል የፖለቲካ አቋምን የማያስተናግድ ገለልተኝነትን የሚጠይቅ ድንቅ ሞያ ነው ጋዜጠኝነት ሰዎች እስከ ሕይወታቸው ፍጻሜ አብዝተው የሚወዱት ለኑሯቸው መሠረትና ምክንያት የሆነ ግዙፍ ሙያ ነው ጋዜጠኝነት ጋዜጠኛነት አንድ የሆነ ሰው በሆነ በማይታወቅ ስምና ፎቶ የሚለጥፈው አሉ ባልታና ቱማታ አይደለም አድራሻው የሚታወቅ ህጋዊ ሰውነት ያለው ሳይንስና ጥበብ የሚተባበሩበት ዓለም አቀፍ ሙያ ነው የተጣራና ሚዛናዊ የሆነው ሥራ የሚሰራው በጋዜጠኞች ብቻ ነው እናም ጠቅላይ ሚኒስትራችን እንዳሉት ፌስቡክ ያለው ሁሉ ጋዜጠኛ አይደለም ሁለት መስመር እየጻፈ ጦርነት የሚቀሰቅስ ሁሉ ወንጀለኛ እንጂ ጋዜጠኛ አይደለም ሌላው ያነሱት ነጥብ ስለ ሰኔ 15ቱ የባለስልጣናት ግድያ ነው ረጅም ዕቅድ የነበረው እኩይ ድርጊት መሆኑን አውስተዋል ገዳይን ገዳይ የማይል ሞራል ለአገር እንደማይጠቅምም በደንብ ለማስረዳት ሞክረዋል ይሁን እንጂ የመፈንቅለ መንግሥቱን ዝርዝር ማን በገንዘብና በአመለካከት ማንን እንደመለመለና እንዳሰለፈ ወደፊት ታሪክ ያወጠዋል ብለዋል በእውነቱ አብዛኛው ሕዝብ ዝርዝር ማስረጃውን እየተጠባበቀ ባለበት በዚህ ወቅት ነገሩን ለታሪክ ማዞር ተገቢ ነውን የሚለውን ነገር ለአድማጮቼ ይልቶ የአምናው የሰኔ 16 ክስተት በአሜሪካ የስልላና የወንጀል ምርመራ ቢሮዎች እገዛ እንደተመረመረ ተመረመረ በወቅቱ ቢገለጽም እስካሁን ድረስ ውጤቱ የዋሽ ሽታ ሆኗል የዘንድሮው ግድያ ደግሞ በታሪክ እንጂ በምርመራ እንደማይወጣ ኮዲዮ ተነግሮናል ይኸው ነው